ስም ማን ነው? ሹሉቃ ሹሉቃ ኦኬ ሹሉቃ ልጅ ነህ? ሹሉቃ ልጅ ነኝ። ያው አባቴ ባለፈው ውድድር ሶዳደር ነበረ። በአንደኝነት ደረጃ ማዳቢያ አልፎ አሁን እሱ ማዳኝነት ላይ ነው ያለው። ምን ማዳኛት ላይ? በዳኝነት ላይ ነው የሚገኘው። ልክ እንደዛ ነው። ስለዚህ አንተን ልጁን ተወዳዳሪ አድርጎ ዛሬ ልኮሃል። እሱ ዳኝነት ስላለ ማለት ነው። ምንድነው ታዲያ? ምንድነው ምትለው? እስቲ አዲስ ተወዳዳሪ ስለሆንክ አንዳንድ ጥያቄዎችን እንጠይቅ። ለቅሶ ከጀመርክ ምን ያህል ጊዜ ሆነ? ያው እንግዲህ ለቅሶ ከጀመርኩ በጣም ረጅም ጊዜ ነው። ቢያንስ ከዚህ እስከዛ ማክል ረጅም እርዝማኔ አለው። በደም እና እዛ ነው ጀመርኩኝ። እርዝማት አለ። ከየት ነው የመጣው? ከቤት ከቤት ነው የመጣው ማለት። ሰፈር ሰፈራችን ያው ዞን ወረዳ 26 ዞን 12 ሚዳቆ 86 ባገኝ አራባለሁ። አቤት ሰፈር የእኛ ሰፈር ነው መጣሁኝ። የቱ ጋ ነው ሰፈር የመጣሁ? በሰፈር አንተ በዝጋ ታጥፈ ድልድዩ አለ አይደል? ከድልድዩ ቀጥሎ ደግሞ ወፍጮ ቤቱ አለ አይደል? ካወኮ ሄዳ ምና ትላለ? ሁሌ ታለቅሳለህ? ያ ሁሌ ባይሆንም በቀን በቀን ነው። ሁልጊዜ አለቅሳለሁ። ሁሌ ባይሆንም በቀን በቀን አለቅሳለሁ። 24 ሰዓት ብቻ በአንድ ቀን አለቅሳለሁ። ወደዚህ ውድድር እንዴት ገባ? በበር ነው ገባው። እንግዲህ አሁን ካሜራማኑ ስራ ስለጀመረ ከንግስና ወንበሬ ቁጭ ላለው ከጉልበት በርከክ ብለክ ንግስት ወይ ሺህ ዓመት ይንገሱ ብለክ ንግስት መሳለክ እንደተቀመጥ ማለት ነው። እንደተቀመጥኩ ካሜራማን ዝግጁ? ሶስት ሁለት አንድ። ንግስት ሆይ ሺህ ዓመት ይፍሱ።